ሰላም ጤና ይስጥልኝ እንዴት ናችሁ? በዛሬው ዝግጅት ይዤ የመጣሁት የሜክሲካኖች ምግብ የዶሮ ኬሰዲያ ነው። አሰራሩን አብረን እንከታተል። የታጠበ ዶሮ ያስፈልገናል። ቺክን ብረስት ነው የተጠቀምኩት። አንድ ማንኪያ የሻይ ማንኪያ ቁንዶ በርበሬ፣ የተፈጨ ደረቅ ነጭ ሽንኩርት፣ ዝንጅብል እና ታይም። ሌላው ደግሞ ኮምፕሊት ሲዝኒንግ የሚል አለ እንዳያችሁት ለሁሉም ነገር የምጠቀምበት ነው እሱን እና ግማሽ የሻይ ማንኪያ ጨው። ሌላው ደግሞ ሚክስድ ቃሪያዎች ናቸው። ቼደር ቺዝ ነው የተጠቀምኩት። እናንተ ባላችሁ ተጠቀሙ። እና አንድ ከፍ ያለ ሽንኩርት። ዶሮን እንቀላቅልና ከዛ መጥበሻ ላይ ዘይት አድርገን ጋል ሲልልን እንጠብሰዋለን። ቅመሙ ከሌላችሁ ሁሉም አይነት በቁንዶ በርበሬና በጨው ብቻ መስራት እንችላለን። ይሄንን ቤታችሁ ካለ በሁሉም ሰሌንትሮ ራሱ ቢኖራችሁ ቤታችሁ ውስጥ በሱ ያጣፍጣል። እሱንም ማድረግ ይቻላል። ዶሮ ሲበስል ወደ ሳናችን በትሪ ላይ አድርገን እናውጣውና ያንኑ ዘይት እዛው ላይ መጥበሻ ላይ እንዳለ ሽንኩርት ጨምረን እናበስለዋለን። እሱ ደግሞ ሲወጣ በየተራ ቃሪያውን አድርገን እናበስለዋለን። አሁን እንግዲህ ዶሮን መቆራረጥ ላይ ነኝ። መክተፍ ለምትፈልጉ በትናንሽ መክተፍ ትችላላችሁ፣ ግን ስንበላው ይወድቃልና እኔ ያረኩት ምንድነው ሽሬድ ነው ያረኩት። በሹካዎች ይዛችሁ ስሉ ላይ እንደምታዩት መጫር ነው። በቃ በትላልቁ ስላልከተፍኩት ከመጥበሴ በፊት በትናንሹ አድርጌው ቁርጡን ትንሽ አስቸግሮኛል። በትላልቁ ግን እንዲሁ ከጠበሳችሁት እንደዚህ ለማድረግ ሽሬድ ለማድረግ በጣም ቀላል ነው የሚሆነው። አሁን እንግዲህ በቃ መጥበሻችን ላይ ትንሽ ዘይት አድርገን ቶርቲላ ያለንን አድርገን የኔ ትንሿ ነች ቶርቲያ የተጠቀምኩት። ትልቁ ሰፋፊ ብታገኙ እሱ ጥሩ ነው፣ በደንብ ይይዛል። ስትቆርጡትም ጥሩ ሳይዝ ይሆናል። ሁሉ ጊዜ መጀመሪያ ቺዙን
ከዛ ቺክኑን ያለውን ፔፐር ያላችሁን ሁሉንም የሰራችሁትን እዚህ ላይ አድርጋችሁ እጥፍ እያደረጉ ትንሽ ብራውን ከለር እስኪይዝ ድረስ ቺዙ እስኪቀልጥ ድረስ ማቆየት ነው። ከዛ እናወጣዋለን ማለት ነው። ማጠፍ እንችላላችሁ፣ በክብ ማድረግ ትችላላችሁ። በክቡ የምታደርጉት ከሆነ ከስርን በሙሉ ሸፍናችሁ ከዛ ከላይ እንደገና ሌላ ቶርቲያ አርጉበትና በሁለቱም ሳይድ አገላብጣችሁ አብስላችሁ ማውጣት ነው። ስጋ አንፈልግም ወይ ቺክን አንፈልግም ለምትሉ ስጋ ማድረግ ይችላል። ስጋም ቺክንም አንፈልግም ለሚል ሰው ደግሞ እንዲሁ ቬጅቴብል ብቻ መሆን ይችላል። መሽሩም መጠቀም ትችላላችሁ። ኦሊቭ አድርጉበት። የተለያየ ነገር ተደርጎ መሰራት ይችላል። ቺዝ ራሱ ሳትከቱ እንዲሁ በቬጅቴብል ብቻ ማድረግ ይቻላል። አሁን እንግዲህ በክቡ የተሰራውን እየቆረጥኩኝ ነው። በክብ የሰራችሁ ከሆነ አራት ቦታ አድርጉት። ያጠፋችሁ ደግሞ ከሆነ የሰራችሁት ለሁለት ቦታ ከቆረጣችሁት ፖርሽኑ ጥሩ ትንሽ መካከለኛ ይሆናል። አራት ቦታ ያንሳል። ስንበላ እኔ እንግዲህ ያዘጋጀሁት ሳወር ክሪም እና ሳልሳ ነው። ማንኛውም ሳልሳ ይሆናል። ሳወር ክሪም በጣም ስለሚሰጠው ነው። ሳልሳውን እንደዛው እየቀባን ለእንግዳም ለልጆች በተለይ በጣም የሚወዱት ምግብ ነውና አሁን በተለይ ሁሉ ነገር ስለተዘጋ ይሄንን በቤታችን ሰርተን መመገብ እንችላለን። ሳወር ክሪሙና ሳልሳው የማይገኝበት ቦታ ከሆነ ያላችሁበት ቲማቲም ከትፋችሁ ቃሪያውን አድርጋችሁ ጣዕም እንዲሰጠው ሎሚ አድርጋችሁ መጠቀም ትችላላችሁ። እንግዲህ ለዛሬ ያዘጋጀሁት ይሄን ይመስል ነበር። የሚቀጥለው ጊዜ ደግሞ ሌላ ነገር ይዤ እስክመለስ ድረስ በሰላም ቆዩኝ።